ሰላም እንዴት ናችሁ? ቤንታምራ ፊትነስ ፋሚሊ፣ እኔ ቤንታምራ ነኝ። ዛሬ እንዴት አድርገን ሊን በልኪንግ ወይንም ከፋት ውጪ የሆነን ክብደት ጡንቻ ሊሆን ይችላል ከፋት ውጪ የምናገኘውን ክብደት የካሎሪ ካልኩሌሽን እንዲሁም የማክሮ ኒትሪሽን ካልኩሌሽን ፋት፣ ካርቦሃይድሬት እና ፕሮቲን ምን ያክል ግራም እንደምንፈልግ ስለነሱ ካልኩሌሽን ይዤላችሁ መጥቻለሁ። ስቴፕ ባይ ስቴፕ እናያለን ማለት ነው። ሊን በልኪንግ ምንድን ነው? የፋት መጠናችን ነው። ለምሳሌ ክብደት በልኪንግ ያው ክብደት መጨመር ነው። ስለዚህ ዝም ብሎ ክብደት መጨመር ሳይሆን ፋት ሳናገኝ ክብደት መጨመር እንደማለት ማለትም፣ ለምሳሌ ሊን የነበረ ሲክስ ፓኩ የሚታይ ሰው ሲክስ ፓኩ ሳይጠፋ ክብደት መጨመር እንደማለት ነው። ወይንም ደግሞ ትንሽ ሲክስ ፓክ የሌለው ሰው፣ ትንሽ ቦርጭ ያለበት ሰው ቦርጩንም እየቀነሰ ካሎሪክ ዲፊሲት ላይ ሊሆን ይችላል። ይሄ ስለ ካሎሪክ ሰርፕላስ ነው፣ ግን የተወሰነ ካሎሪም ቢሆንም ቀንሶ ምን ያሳየዋል? ይሄንን ምን እንዴት አድርጎ ከማክሮ ኒትሪሽኖቹን ከካርቦሃይድሬትን ፋትንና ፕሮቲን ኮልኩሌት እንደማድረግ እንደሚችል ይሄ ነገር ያስረዳቸዋል። ስለዚህ ሊን በልኪንግ ምንድነው? ብዙም ፋት ሳናገኝ ክብደት መጨመር እንደማለት ነው። የፋት መጠናችንን ቀንሰን የዚህ ፕላን ዋናው በአንድ ወር ውስጥ 1 ኪሎ ግራም መጨመር ነው። ከፋት ውጪ የሆነ 1 ኪሎ ግራም መጨመር ነው በአንድ ወር ውስጥ ማለት ነው። ስለዚህ እዚህ ጋር ፕሮቲኖች አለ፣ እዚህ ጋር የፕሮቲናችን አለ፣ እዚህ ጋር የፋት አለ፣ እዚህ ጋር ደግሞ የካርቦሃይድሬት አለ። አንድ በአንድ እናያለን ማለት ነው። ፕሮቲን አንድ ሰው በቀን የሚያስፈልገው 2 ግራም ፕሮቲን ነው። ስለዚህ በክብደት ፐር ቦዲ ዌት 2 ግራም ፕሮቲን እንወስዳለን። ስለዚህ 70 ኪሎ ግራም የሆነ አንድ ሰው ምን ያክል ፕሮቲን ያስፈልገዋል? በሁለት እናባዛዋለን፣ 140 ግራም ፕሮቲን ያስፈልገዋል ማለት ነው። ስለዚህ 140 ግራም ፕሮቲን ካስፈለገው አንድ ፕሮቲን ደግሞ አራት ካሎሪ ነው ያለው። ስለዚህ 140 ግራምን ሲባዛ በአራት ስናደርገው 560 ካሎሪ ያገኛል ማለት ነው። ስለዚህ ይሄ 560 ካሎሪ የምንድነው? የፕሮቲን ማለትም በቀን ውስጥ የምናገኛቸው ፕሮቲኖች አሉ አይደል? የነሱ ካሎሪ 560 ነው። በቀን የሚያስፈልገው ያ 70 ኪሎ ግራም የሆነ ሰውዬ 140 ግራም ፕሮቲን ያስፈልገዋል ማለት ነው። ከዛ እዚህ ጋር ደግሞ ወደ ፋት እንመጣለን። እዚህ ጋር ፋት አለን። ፋት ላይ ከ20 እስከ 30% የሚሆነው የዴሊ ካሎሪ ኢንቴካችን ፋት መሆን አለበት፣ ከ20 እስከ 30%። ስለዚህ እኛ በቀን ካሎሪ ኢንቴካችን ምንድን ነው ያዘጋጀነው? እዚህ ጋር 2750 ነው ማለት ነው። ስለዚህ እዚህ ጋር 2750 20%ቱ 550 ነው፣ 30%ቱ ደግሞ 825 ነው። ሬንጃችን ከ550 እስከ 825 ነው ማለት ነው። ስለዚህ ይህንን ደግሞ ለ9 እናካፍለዋለን፣ ምክንያቱም ፋት 9 ግራም ነው ያለው ማለት ነው። አንድ ፋት 9 ግራም ነው። ስለዚህ ይህንን ለ9 ስናካፍለው ምን አገኘን? 61 እስከ 92 ማለት ነው። 550 ለ9 ስናካፍለው 61፣ እንደገና ደግሞ 825ን ለ9 ስናካፍለው 92 ማለት ነው። ስለዚህ 92 ግራም ፋት አለን፣ ከ61 እስከ 92 ግራም ፋት። ስለዚህ እዚህ ጋር ምንድን ነው የምናደርገው? ሁሌም እኔ ፋት ላይ ትንሹን መጠን ነው የምጠቀመው። ስለዚህ 61 ግራም እንወስዳለን ማለት ነው፣ ትንሹ ነው። ከ20% በታች መውረድ የለበትም። አሁን ብዙ ጊዜ ሰዎች ዳይት ላይ ምን ያደርጋሉ? ፋት ኢንቴካቸውን በጣም ያወርዱታል እና ከ20% በታች የሚሄዱበት ጊዜ አለ። ፋት ደግሞ በጣም በሚቀንስ ሰዓት አንደኛ ሆርሞኖቻችንን በትክክል ፋንክሽን አያደርጉም፣ ሌላው ደግሞ አይምሯችን ራሱ ስንስራት አይሰራም እና የምናጣቸው የጤና ጥቅሞች አሉ። ያ ማለት ደግሞ ፋት መጠናችንን ስለጨመርን እንደዛውም ቴስቶስትሮናችን ይጨምራል፣ ሌሎች ጥቅሞች እናገኛለን ማለት አይደለም። ጀስት ጥሩ ነው የሚባሉ ቦታ ላይ መጠቀም ማለት ነው። ስለዚህ ለዛ ነው ከ20 እስከ 30% ነው 20% ላይ እንወስዳለን። 61 ግራም ፋት እንወስዳለን ማለት ነው። መጨረሻ ላይ የምናየው ካርቦሃይድሬት ነው። ካርቦሃይድሬት ቤዚክሊ ምንድነው? ሌፍት ኦቨር ናቸው የፕሮቲን እና የፋት። ምክንያቱም እዚህ ጋር ምን ያክል ግራም እንደሚያስፈልገን ፕሮቲን አይተናል፣ ፋት አይተናል። ሁለቱን ስንቀንሰው የካርቦሃይድሬት መጠናችን እናገኛለን ማለት ነው። ስለዚህ እኛ እዚህ ጋር መጀመሪያ እዚህ ጋር እንዳገኘ ነው 2750 ካሎሪ ነው በቀን ለመውሰድ ይሄ 70 ኪሎ ግራም የሆነ ሰውዬ 2750 ካሎሪ ነው በቀን ለመጠቀም ያቀደው። ከዛ ላይ ምን እንቀንሳለን? ፕሮቲናችንም ማለት ነው። ፕሮቲናችን ደግሞ ምንድነው? እዚህ ጋር በኪሎ 2 ግራም ፕሮቲን ሰጥተነዋል። ስለዚህ 70 ኪሎ ግራም የነበረው በሁለት ስናባዛው 140 ግራም ፕሮቲን ያስፈልገዋል። ፕሮቲን ደግሞ 4 ካሎሪ ነው ያለው፣ ሲባዛ በአራት 560 አግኝተናል። ስለዚህ 2750 ሲቀነስ 560 ሲቀነስ ፋት ደግሞ እዚህ ጋር 550 ሬንጅ አግኝተናል። ትንሿን ነው 20% ነው የምንወስደው ስላለን እዚህ ጋር 20% የ2750 20% 550 ነው። የዚህ ደግሞ ወደ ግራም ሲቀየር 61 ግራም ነው ማለት ነው፣ ሎ ፋት እንውሰድ በሚለው ማለት ነው። ስለዚህ ሲቀነስ
550 2750 ሲቀነስ 560 ሲቀነስ 550 ስንት አገኘን? 1640 ካሎሪ ነው ማለት ነው። ስለዚህ 1640 ካሎሪ ደግሞ ካርቦሃይድሬት 4 ካሎሪ ነው ያለው። ሲካፈል ለ4 ስናደርገው ምን ይሰጠናል? 410 ግራም ካርቦሃይድሬት ይሰጠናል ማለት ነው። ጋይስ እዚህ ጋር በመታየት ቁጥር ብዙም ግራ እንዳትጋቡ። አይ ነው መጀመሪያ ለመጀመሪያ ጊዜ ለሚያዩ ትንሽ ግራም ያጋባ ሊሆን ይችላል፣ ግን በጣም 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 ተራ የሆነ ማትስ ነው። ስቴፕ ባይ ስቴፕ ከተከተላችሁት ምንም የሚያስቸግር ነገር የለውም እና በጣም ደግሞ ሚዛን ያክል ጠቃሚ ነው። ምክንያቱም ዝም ብለን ለስፖርት አሁን እኛ ጋር በቃ የተለመደው ብዙ ጊዜ ምንድን ነው ከስፖርት ይወጣል፣ በቃ ሙሉ ግማሽ ኪሎ አቮካዶ ይህን ያህል ድንች ምናምን ምናምን ነገር ነው። እንደዚህ ዳይትን በስነስርዓት በቁጥር መከተሉ ለምንፈልገውን አይነት ውጤት እንድናመጣ ያደርገናል። አሁን እዚህ ጋር ይሄ ምንድን ነው ቤዚክሊ ሊን በልኪንግ ነው። ሊን በልኪንግ ማለት የፋት መጠናችንን ቀንሰን ብዙ የሆነት ምንቻ የምናገኝበት ማለት ነው። አሁን ይህ እዚህ ጋር ምንድን ነው በወር ውስጥ 1 ኪሎ ግራም ማለት ነው። በጣም ብዙ ነው መስል ብቻ ከሆነ ማለት ነው። ግን ከዛ ይሄ ቁጥር በትንሹ ነው እና እንደ ሜታቦሊዝማችን እንደ አሰራራችን ምናምን ነገር ከዚህ በላይ ልናገኝ እንችላለን። ከአንድ ኪሎ ግራም በላይ ልናገኝ እንችላለን በወር። በጣም በጣም ጠቃሚ ነገር ነው ይህንን ነገር። ይሄ ማለት ለሁሉም ሰው ይሰራል ማለት አይደለም ይሄ ቁጥር ምንድነው። ግን ቢያንስ ከዚህ መጀመራችሁ ወደ ጌም ውስጥ ይከታችኋል እና እንደ ሜታቦሊዝማችሁ። ምክንያቱም የአንዳንድ ሰው ሜታቦሊዝም ፈጣን አለ፣ አንዳንዱ ደግሞ ስሎ አለ። ስለዚህ ምንድነው እነዚህን ቁጥር ወስደን ቢያንስ ወደ ጌሙ እንገባለን። ምን እንደሚመስል ዳይት ማክሮ ኒውትሪሽን ካልኩሌሽን ምን እንደሚመስል ምንድናይበት፣ እንደዛ በማሰብ ነው ይህን ነገር ያዘጋጀውላችሁ። እንደጠቀማችሁ ተስፋ አድርጋለሁ። ያላችሁን አስተያየት ኮመንት ላይ ጻፉልኝ። እና ደግሞ ጋይስ ይህ አዲስ ዩቲዩብ ቻናል ነው። ብዙ ከፊትነስ ጋር የሚገናኙ ከኒውትሪሽን ጋር የሚገናኙ የጂም ወርኮቶች ብዙ ያሰብኳቸው ነገሮች አሉና እነዛ ነገሮች እየሰራው ነው። የሳምንቱ እለቃለሁ። ስለዚህ የእናንተ እርዳታ ደግሞ ያስፈልጋል። ትልቅ የሆነ የፊትነስ ኮሚኒቲ እንዲኖረን ሰብስክራይብ አድርጉ። ቻናሌን ሰብስክራይብ ማድረግ እንዳደረሱ ለጓደኞቻችሁ ሼር አድርጉላቸው። ያሁን የዚህ ጋር ይህን ነገር ስሰራ በጣም አውቃለሁ ሳይሆን፣ ግን ከማንበብ ያገኘሁትን እና ከልምድ ያገኘሁትን ለእናንተ ለጓደኞች ሼር ለማድረግ ያክል ነው። ስለዚህ እየተማማርን አሪፍ የሆነ ደስ የሚል ፊትነስ ኮሚኒቲ ይኖረናል። ይህ ቤንታምራ ፊትነስ የሚለው ዩቲዩብ ቻናል በጣም እንዲያድግ ነው የምፈልገው። ኦኬ፣ ስለዚህ ከእናንተ የምንፈልጋሉ ሰብስክራይብ እንድታደርጉ ይፈልጋሉ ይህን ቻናል ማለት ነው። እንግዲህ በቀጣይ ቪዲዮ በሌላ ቪዲዮ እስከምንገናኝ ድረስ ባይ።